እንግዲህ ዛሬ ኢንጂነር ስመኘው በቀለ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ሆነው ከፕሮጀክቱ መጀመር እስካሁን ድረስ ሀገራቸውና ህዝባቸው ሳይታክቱ ሲያገለግሉ የቆዩ ታላቅ ባለሙያ ናቸው። በዛሬው ዕለት ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ህይወታቸው አልፎ ተገኝቷል። ፖሊስ እንደተገነዘበው ከሆነ የህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ሽጉጥ ኮልት ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ለነግራችሁም ይችላል ይሄን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምረን እስካሁን ድረስ የተለያዩ የፎረንሲክ በቦታው ላይ ሁሉንም ባለሙያዎች የፖሊስ ባለሙያዎች የመመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች ሳይንቲፊክ በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች የአይን እማኝ ኞችና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ ተገቢውን የሆነ ምርመራ ከዚህ ጋር ከሳቸው ጋር ከግንኙነት በተለይ ዛሬ ጠዋት ጀምሮ የነበረውን ግንኙነት በተመለከተ በተቻለ መጠን ያመላክታሉ ለመረጃ ወይም ለማስረጃ ያመላክታሉ ምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአማማታቸውን ሁኔታ የሚያሳይ የምርመራ ውጤት ለህዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌደራል ፖሊስ ኮሚሽን በሳቸው አማማት የተሰማውን ጥልቅ ሀዘን እየገለጸ ለቤተሰቦቹ ለቅርብ ጓደኞቻቸውና ለስራ ባልደረቦቻቸው እንዲሁም ለመላው ኢትዮጵያ ህዝብ መጽናናቱን ይመኛል። አመሰግናለሁ። ምን ጥያቄ? እስቲ አይ ምን ያልተጠረጠሩት ያልሆኑች ነው ያለ እንደሆኑ የተጠረጠሩበትም እንደሚታወቀውና እዛ አካባቢ መገኘታቸው ነው ወይስ ከድርጊቱ ጋር እስካሁን ድረስ ይህንን የምነግራችሁ ምንም ነገር የለም። ለማስረጃ ይሆናል ብለን የሰውም የማቴሪያልም የሰነድም ሁሉንም ነገር ሰብስበናል። ግን ከጉዳዩ ጋር የሚገናኝ ብዬ የምነግራችሁ ነገር ምንም ነገር የለም። ወደ ጉዳዩ ያደርሱናል ብለን ያሰብናቸው ማናቸውም የሰውም ሆነ የማቴሪያል የማሰባሰብ ስራ ስንሰራ ነው እስካሁን ድረስ የቆየ ነው። ለዚህም ነው ምንም ነገር መጥተንም ለመስጠት እንኳን ጊዜ ያላገኘ ነው ማለት ነው። በጥይት የተመቱት በዚህ ከጆሮ ግንዳቸው አካባቢ ገብቶ ነው የተመቱት። ይህም ምርመራ ያስፈልገዋል። የምርመራው እንትን እኔ አሁን የፎረንሲኩን ውጤት ከታየ በኋላ ስንት ጥይት ነው ይሄ ሜዲካል ባይዘው
ወደ ሆስፒታል ሄዶ የአስክሬን ምርመራ እየተካሄደ ነው ያለው። ባሁን ሰዓት ጳውሎስ ሆስፒታል የአስክሬን ምርመራ እየተካሄደ ነው ያለው። ፖሊስ አጣርቶ ሁኔታውን በዝርዝር ለህብረተሰቡ የመግለጽ ኃላፊነት አለበት። ይሄን ኃላፊነታችን እንወጣለን ብለን እንገምታለን። ስለዚህ እስከዛው ድረስ ህብረተሰቡ በጣም በተረጋጋ ሁኔታ የኛን ውጤት እንዲጠብቅ በአክብሮት አድቫይዝ አደርጋለሁ። በትላንት ማለት መስከላት ያባባይ የካሜራ መከታተያው ተነስተዋል የሚባል ነገር አለና አለኛ በትክክል ተነስተዋል ወይስ ከተነሳው ማን ነው የነሳው ከዚህ ጋር ተያይዞ? የካሜራ መከታተያዎቹ በትላንትናው እንዴት አይደለም የተነሱት? የካሜራ መከታተያ ነበረ ለማን መስከላት ያባባይ መንገድ ሲሰራ በፊት ነው የተነሳው። በትላንትናው ለት ምናልባት ያዩ ሰዎች ቢናገሩ ከሆነ ሪኢንስቶል ያደረ ለማድረግ እየሞከረ ነው ያለው። ስለዚህ ይሄም የተሳሳተ ኢንፎርሜሽን ስለሆነ በትላንትናው ለት የተነሳ ካሜራ የለም። ካሜራው ከመንገድ መሰራት ጋር ተያይዞ ከተነሳ ረጅም ጊዜ ሆኖታል። አሁን ግን በቅርብ ጊዜ እንደገና የመስራት ፕሮሰስ ላይ ስለሆነ ስራው ስለተጀመረ ምናልባት እንደዚህ ያዩ ሰዎች በዛ መልኩ በሌላ መልኩ ተርጉሞት ሊሆን ስለሚችል ስህተት ነው። ይሄን መቀበል የለባቸው። ምናልባት ከዚህ ጋር ተያይዞ እንግዲህ እዛ ከሚሰሩበት ፕሮጀክት አካባቢ ያለ ቢሮ አላቸውና ያንንም ከመረጃ ጋር ተያይዞ ከማስረጃ ጋር ተያይዞ እንዳይጠፋ እየተደረገ ያለ ስለሆነ ሁሉንም ቢሮቸው አሽገናል። በጠዋት አሽገን የመርማሪ ፖሊሶችና ከሙያው ጋር ግንኙነት ያላቸው የፖሊስ አካላት ብቻ እንጂ ሌላ ሰው የነበሩበት ቢሮ አካባቢ ማንም ሰው ድርሻ የለም። ከማሸግ ጋር ተያያዘ ኮሚሽነር፣ መኪናቸውስ እና ሌላው የሰኔ 16ቱ ውጤት ይፋ ባልተደረገበት ሁኔታ ነው አሁን ይኸኛው የተደገሙ እና ግንኙነት አለ ወይ? እንደዚህ እየተፈጸመ ባሉ የሰኔ 16ቱ ጨርሰን የላቦራቶሪ ፕሮሰሱ በጣም ረጅም ጊዜ ስለሚፈጅ የዲኤንኤ እና ሌሎች የላቦራቶሪ ፕሮሰሶች ከሀገር ውጭ የሚከናወኑ በመሆናቸው እሱን እየጠበቅን ያለ ነው። ትሪያንጉሌት ማድረግ አለብን። በሶስት አቅጣጫ ነው፣ ታክቲካልም፣ ፎረንሲኩም፣ እነዚህ ውጭ ሀገርም ምልከናቸው እንትን የምናደርጋቸው በሰውም በቴክኖሎጂም በተለያየ መልኩ የሚገኙ ማስረጃዎች አሰባስበን ነው ለህዝቡ ይሄ ነው ብለን መግለጽ የምንችለው። ስለዚህ ያልደረሱልን የላቦራቶሪ ውጤቶች ስላሉ በዛ ምክንያት ነው የዘገየው። ከዚህ ጋር ግንኙነት አለው የለውም? ምርመራው ገና ሳንጀምረው እንዴት ብዬ ነው ይሄን መናገር የምችለው? ስለዚህ የማይገናኝ ነገር ባናገናኝ ኢንተርቪው እንዳደረጉ በሌላ ሚዲያ ሰምተናል። ዛሬ በተጨማሪ ደግሞ ለሀገር ውስጥ ሚዲያዎች እሳቸው መግለጫ ለመስጠት ያስቡ ነበር ይባላል። ይሄ የአባይ ጉዳይ 10 ዓመት ፈጃል የሚለው ነገር ከተነገረ በኋላ በዚህ ነገር ላይ እናንተ የደረሳችሁ ኢንፎርሜሽን ነበር? አልሰማም። መኪና ውስጥ የተገኘው ኮልት ሽጉጥ የእሳቸው ነው ወይስ? አልተጣራም። ሁኔታውን ሊገልጽልን የሚችል ማንኛውም የህዝብ አካል የኛ አካል አድርገን ስለምናየው አፍነን አንወስድም እኛ። ስለዚህ ይሄም የተሳሳተ ነው። ይልቁንስ ወጣቱ መሸበር የለበትም። አገር የሚገነባው በመሸበር አይደለም። አገር የሚገነባው ተረጋግቶ ምንም እንኳ ለውጡን ከለውጡ ጋር የተለያዩ እንቅፋቶች እንደሚያጋጥሙን ጥርጥር ባይኖረውም ይህን ግምት ባስገባ መልኩ ህዝቡ ለጀመረው ለውጥ በተረጋጋ ሁኔታ ከፖሊስና ከጸጥታ ኃይሉ ጋር በመተባበር በጋራ አብረን አገራችን ወደ ሰላም ጎዳና ማምጣት እንጂ ወደ አደባባይ ወጥቶ ወይም ደግሞ የቴሌቪዥን ጣቢያዎች አካባቢ ሄዶ
እንደገና ፖሊስ ስራውን እንዳይሰራ ሌላ ጫና መፍጠሩ ተገቢ አይደለም። ስለዚህ ወጣቶቻችን ከለውጥ እንቅፋቶች ጎን መቆም የለባቸውም። ከለውጥ ፈላጊ ህብረተሰብ 99% ህብረተሰብ ለውጥ ፈላጊ ነው። ከለውጥ ፈላጊ ህብረተሰብ ጋር ነው መቆም ያለባቸው። ብልሃተኛ መሆን አለባቸው፣ ብልህ መሆን አለባቸው፣ ትግስተኛ መሆን አለባቸው እና ለውጥ እና ዝም ብሎ ባጭር ጊዜ አቺቭ አይደረግም መራራ ነው። ስለዚህ ይሄንን መግፋት በጋራ በትግስት በአንድነት በፍቅር የመግፋት በመደመር መግፋት ነው ያለብን የሚል መልእክት ነው ያለኝ። ውሸት ነው። ክሪስ ጋር ስማታ ወጣት ምን ያክል ልጅ እንደመጣ ቢሰብ መረጃ ነው። ለምን እዚህ መኪናው ስንት ሰዓት እንደመጣ ቢሰብ ጋር መረጃ ይመራል። 2 ሰዓት ከ20 አካባቢ ነው። በአንድ ሰዓት ተኩል ማካባቢ ታይቷል። እዚህ አካባቢ ቢሮውን ገብቶ እንደወጣ ማስረጃዎች አሉ። መረጃዎች የተወሰኑት ተቋቋሚ መረጃዎች አሉ፣ ግን ገና ያልበሰሉ ነገሮች ስለሆኑ ቤተሰቦችም ገና አላገኘን። ቤተሰቦችንም አግኝተን የተጠናከረ መረጃ እንሰ እየሰራ ነው ያለው። ስለዚህ ማንኛውም አይነት መረጃ ነው ምንም መረጃ የለም። የጥበቃ ሁኔታቸውስ ምን ይመስላል? የጥበቃ ሁኔታቸውን በተመለከተ ጥበቃ ከፖሊስ የሚጠቀሙ አይመስለኝም። ያው ብዙ ጊዜ የሀገራችን ባለሙያዎች እንደዚህ ከጥበቃ ጋር ከምን ጋር ብዙ እንትን ስለማይሉ ከዛ ጋር በተያያዘ የፖሊስ ጥበቃ የሚጠቀሙ አይመስለኝም። አጣራዋለሁ። ቀብር ስርዓታቸውስ በሚመለከቱ ቤተሰብ ያለው ወደ መንግስት ደረጃ እንዴት ነው የሚፈጸመው? እሱን ያው አዘጋጅ ኮሚቴ ይኖራል። ትልቅ የሀገር ፊገር ናቸው። ታሪካዊ ስራ ሲሰሩ የነበሩ ሰው ናቸው። አዘብ ዴፊኒትሊ አዘጋጅ ኮሚቴ ስለሚኖር እኔ የፖሊስ ፓርቱን ብቻ ብጠይቁኝ ጥሩ ነው። ለጊዜው መኪናቸው ውስጥ የተገኙ ጠቃሚ መረጃዎች ምንድን ናቸው? በእናንተ አሁን በዝርዝር ልነግራችሁ አልችልም። አመሰግናለሁ።